መምህር ዮሐናን ዮካሞ በአዋሳ ዩኒቨርሲቲ የህግ ትምህርት ክፍል መምህር ናቸው። በዘርፉ ለአመታት ያገለገሉ መቆየታቸውን የሚናገሩት የህግ ምሁሩ ፍትህ ሰጪ አካላት ለህብረተሰቡ ከእንግልት የጸዳ ፈጣን ፍትህ ለመስጠት ሊያሟላቸው የሚገቡ ቅድመ ሁኔታዎች አሉ ሲሉ ይናገራሉ። ዳኝነት ከሌሎቹ ለየት የሚያደርጋቸው የራሱን የቻለ ዲሲፕሊን፣ ራሱን የቻለ የፕሮፌሽናል ኢቲክስ ያለው ነገር ነው እና ግን ሚኒመም የሆነ ከአንድ የህግ ምሩቅ ተመራቂ የሚጠበቅ የህግ እውቀት ሊኖሩ ይገባል። ዳኛም አቃቤ ህግም በፍትህ አካላትም ያሉና ስለዚህ ኢስ የሆነ ኮምፒተንስ ሊኖራቸው ይገባል። ስለዚህ የህግ እውቀት ሊኖራቸው ይገባል። በሚደርስባቸው በደል ሚዛናዊ ፍትህን ፈልገው የፍርድ ቤቶችን ደጅ ለሚጠኑ ዜጎች፣ ችግርን ለመፍታት በየደረጃው ለሚገኙ ዳኞች፣ አቃቤ ህጎችና ሌሎች ፍትህ ሰጪ አካላት ለስራቸውም አጋዥ የሚሆን የአቅም ማጎልበቻ ስልጠና እየተሰጠ መሆኑን የሲዳማ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደምሴ ዱላቻና የክልሉ ጠቅላይ አቃቤ ህግ ዋና ጠቅላይ አቃቤ ህግ አቶ ማቶ ማሩ ይገልጻሉ። ህብረተሰቡ ከፍትህ አካላት የሚጠብቀው ነገር ብዙ ነው። በተለይ በሚሰጠው ፍትህ ዙሪያ ከዚህ በፊት ሲታዩ የነበሩ ክፍተቶች በሙሉ ተወግደው ውጤታማ፣ ቀልጣፋና የተገልጋዮችን እርካታ ሊያረጋግጥ የሚችል አይነት ፍትህ እንዲሰጣቸው ይፈልጋሉ። ዜጎቻችን ተገቢ የሆነ ፍትሐዊ የሆነ ቀልጣፋ የሆነ እንትን ከማግኘት አንጻር ውስንነቶች አሉ። ስለዚህ ከዚህ አንጻር ምን መሰራት አለበት የሚባለው ነምበር 1 ብለን ያዝነው አንድ ቁጥር አንድ አጀንዳችን የሰው ሀብት አስተዳደር ነው፣ የሰው ሀብት ሪፎርም ነው። ከዚህ አንጻር የሰው ሀብት የተሻለ ሰው ወደ ፍትህ ስርዓት እንዲቀላቀል ጥረት እየተደረገ ነው የሚገኘው። ለህብረተሰቡ የተሻለ ፍትህን ለመስጠት ፍርድ ቤቶችን በዲጂታል ቴክኖሎጂ የማሟላት ስራም እንደሚሰራ እንዲሁም ፍትህን ተደራሽ በማድረግ ረገድ ቀልጣፋና ፈጣን በማድረግ ረገድ የሚያግዙ የቴክኖሎጂ እድሎች አሉ። ይህንን እድል መጠቀም ጀምረናል። በክልላችን ደረጃ በአሁኑ ሰዓት ላይ አዋሳ ከተማ አካባቢ የቴክኖሎጂ በተወሰነ ደረጃ ያው ያለቀለት ነው ባንልም፣ ሁሉንም ጨርሰን እየተጠቀምን ነው ባንልም፣ በተወሰነ ደረጃ ግን ይህንን የቴክኖሎጂ አገልግሎት ጥቅም ላይ ያዋልን ያለንበት ሁኔታ ነው ያለውና የአቅም ማጎልበቻ ስልጠና እየወሰዱ የሚገኙ የፍትህ ሰጪ አካላት ስልጠናው ያለባቸውን ክፍተት በመሙላት የተፋጠነ ፍትህን ለመስጠት ተጨማሪ አቅም እንደሚፈጥርላቸውም ይናገራሉ። እኛንም የሚያጎለብተን ደግሞም ላሉት ህብረተሰብም ጠንካራና ተገማች ፍትህ ወይም ህዝብ የሚያምነው ፍትህ ለመስጠት የሚያዳግት ሳይሆን ምርጥ ፍትህ እንድንሰጥ የሚያደርግ እና ጥሩ ስልጠና ነው። ስራ ላይ ስናሳርፈው ሁሌም እያገላበጥ ነው የምንሰራው። ኮዶቹንም ህጎቹንም ሁሉንም ፍትሐብሔሩንም ሆነ ወንጀሉንም ሆነ በተለያዩ አዋጆቹንም ሆነ ህገ መንግስቱንም ሆነ እያጣመርን ነው እያነበብን የምንሰራው። እና ትምህርትና ስራ የተለያየ ጉዳይ ነው። በትምህርት ላይ ሲሆን ወደኋላ ሲሄድ ትምህርቱን ነገር ነው የመጣልን ማለት ነው። ደስ ይላል።